አሰላሙ አሌኩም ወረህማቱላይ በረካቶ ውዴ ሶፊ ና ልጇ ቤተሰቦች እንዴት ናቸው እንዴት ከረማቸው ከእኔ ጋር አልሐምዱላ ሁሉ ሰላም ነው ዛሬ ደግሞ ተመልሽ በአዲስ ቪዲዮ መጥቻለሁ ላይክና ሰብስክራይብ ሼር አድርጉ ተለመደው ኮሜንት አስተያየታችሁን ጻፉልኝ አመሰግናለሁ ማለት ነው ቀጥታ ወደ ቪዲዮ ስገባ ያው እንደምትመለከቱት ወደ አባያ ሱቆች ወይም ሂጃቦች ጎራቢ ያለው ማለት ነው ዛሬ እንደምትመለከቱት ይኸው በጣም የሚያማምሩ አባያዎች ላይ ያለውት ማለት ነው የት ነው ቦታው ሱቀል በዋዲ ውስጥ ነው በኋላ ላይ ቁጥር እሰጣችኋለሁ ከፈለጋችሁ ቦታውን ይነግራችኋል ማለት ነው እና በጣም እስኪ ተመልክቱት በጣም ውብ ውብ የሆኑ አባያዎች ናቸው በርካሽ ከ ብር እስከ መቶ ብር በሪያል ማለት ነው እና በጣም ውብ የሆኑ አባያዎች ናቸው እየሄዳችሁ ግዞ ማለት ነው አባያ አፍቃሪዎች በከለር አለ በጥቁር አለ በፈለጋችሁት እስኪ አሁን እዛ ሰማያዊዋ ገዳይ ናት የምር ግን በጣም ነው የሚያምረው ገዳይ ገዳይ የሆኑ አብያዎች አሉ በጣም የሚያማምሩ ዜጋ ያሉት በሀምሳ በሀምሳ ብር ናቸው በሀምሴን ሪያል ማለት ነው ከኦንላይን እየጠለባችሁ ብራችሁን ከምትበሉ አንዳንዴ ሱቅ ላይ እየሄዳችሁ ጎራ በሉ በተለይ እንደዚህ በቅናሽ ሰአት በጣም ሀሪፍ ቻንስ ነው የምታገኙት ማለት ነው አሁን የአዲስ አመት መጨረሻ ስለሆነ በንትን ማለት ነው ሁሉም ቦታ ላይ በጣም ብዙ ቅናሽ አለ መግዛት የምትፈልጉ ገዝታችሁ መላክ የምትፈልጉ መልበሴ የምትፈልጉ ይሄ የራሳችሁ ፍላጎት ነው በምትፈልጉት እንትን በየቦታ አሁን ላይ እንደዚህ ቅናሽ ሲወጣ ዲስካውንት መጠቀሚያ ሰዓት ነው ማለት ነው ግዙ ከነጋዴ ምናምን ከምትሉ መውጣት የምትችሉ ልጆች ይህን እየገዛችሁ ተጠቀሙ እስኪ ተመልከቱ እንዴት ሁለት መቶ ምናምን ምንትሴ ከምትገዙ አባያ ቦታውም ቅርብ ነው በባዲ ነው ለጅዳ ሰፈር በዋዲ ሁላችሁም ቅርብ ነው ማለት ነው በ 1 ብር ታክሲ መታችሁ ብዙ ነገር ሸምታችሁ መሄድ ትችላላችሁ እና ይህን ይህን የመሰሉ ውብ አባያዎች ጠረሃዎች አሉ ሂጃቦች በጣም ነው የሚያማምሩት እስኪ ተመልከቱ በጣም ነው በዛ ላይ ሰውየው ትግስተኛ በጣም በፈለጋችሁት መንገድ ነው የሚያስተናግዳችሁ አንዳንድ ባንጋሊዎች አሉ ትግስት የሌላቸው ይሄ በጣም ትግስተኛ ሰውዬ ነው እኔ አጋጣሚ ስዞር ነው ያገኘሁት ታባያ ለመግዛት ብዬ ሳይሆን ቅናሽ ቅናሽ እያለ ስገባ ከዛ እነዚህን ውብ የመሳሰሉ አባዮች አገኘውኝ ማለት ነው እስኪ ተመልከቱ በጣም ምንድነው የሰሚያዊ ነገር ይህ ምንድን ባለ አረንጓዴ ነው ወደንትን የወሰደ በጣም ነው የሚያምረው እስኪ ተመልከቱት ረረረረረ አባያ ብሎ ዝም ነው ለማንኛውም ምን በጣም ልብስ አፍቃሪ ነኝ ልብስ ልንገዛ ነው እንደ የመጣ ነው ምናምን አትሉ በቃ መጀመሪያ የራሳችሁን አስደስቱ ሳይ በዛም በልኩ እየኖርን አደለ እንትን የምንለው የምንኖረው ስለዚህ ግድ ይለናል ማለት ነው እንደ አረቦቹ በብዛት ምናምን ሳይሆን በቃ ለራሳችን ነብሳችን የፈለገውን ነገር ማድረግ ግድ ይላል ስለዚህ የሆናላችሁ ደግሞ ይሄ በአቅማችን ነው ለእኛ ለመዳም ቀዳማዎች ቀዳማ ነው ከዳማ የመዳም ቅመሞች እያሉ ያታልሉናል ለማንኛውም በአቅማችን ልክ ሰው በአቅሙ ራሱን ያስደስታል ይኸው የአረንጓዴው ፒንኪው ኮህሊው ይሄ ሰማያዊ ነገር በጥቁር በሳዳ በፈራሻ ከፈለጋችሁ ፈራሻ ማለት ከጎኑ ስፍት ያለው ማለት ነው ቅርጻችሁ እንዳይታይ ስትፈልጉ ባለ ቁልፍ ስትፈልጉ ብቻ የፈለጋችሁትን አባያ ከሀምሳ ብር እስከ መቶ ብር ነው ከፍተኛው ጠረሃዎች ከአስር ብር ጀምረው አሉ እስከ ሰላሳ ብር አርባ ብር ቆንጆ ጠራዎች ማለት ነው ከአስር ብር ጀምረው አሉ ለማንኛውም ይሄንን ሱቅ ሄዳችሁ ጎብኙት ሱቅ አልባዲ ጎብኝታችሁ መመለስ ትችላላችሁ ከፈለጋችሁ ግዙ ይሄ የራሳችሁ መብት ነው ይሁንና እንዴት እንደሚያማምር በከለር ለምትፈልጉም በከለር አለላችሁ ከለር አባ ለማይመቻችሁም አለላችሁ በጥቁር ስለዚህ በቃ የፈለጋችሁትን መርጣችሁ መግዛት የራሳችሁ መብት ነው እና እስኪ ተመልከቱ አያማምሩም በጣም የሚያማምሩ አባዮች ናቸው እኔ ለራሴ ወድጃችኋለሁ ይምር አንዳንዴ ለካ ሱቅ መሄድም በጣም አሪፍ ነው እስኪ ተመልከቱ ውብ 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 ራሱ አይገልጻቸውም በጣም አሪፍ አሪፍ አብያዎች አሉ ጠረሃዎች አሉ በቃ እየገዛችሁ ለዘመድ አዝማዶቻችሁ ላኩ ብራችን ልታካስሪ ነው እንዴ አለ መስጠት ጥሩ ነው ስጥ ይሰጠሃል ነው ገብገቡ ማለት ነው ስሰጡ ይሰጣችኋል ስለዚህ በቃ ይህን የምስል አባያ በቃ ለእህቶቻችሁ ለራሳችሁ በቃ እንደፈለጋችሁ ደስ እንዳላችሁ መግዛት ትችላላችሁ እሱ በዋዲ ውስጥ ነው ያለው እና እነዚህ አባያዎች እንዳያመልጧችሁ ቅናሹ እስከ መቼ ነው እስካለቀ ድረስ አለ ቅናሹ ሲፈለገ ወር ሊቀመጥ ይችላል ምናምን ብቻ ገባይ እንድትሸጠላቸው ነው ብሏል እና ይኖራል ማለት ነው ሁለት ኢጃዛ ብትሉ ራሱ ታገኙታላችሁ ስለዚህ መልካም ግዢ ይሁንላችሁ ነው የሚባለው መልካም ልብስ ይሆንላችሁ ለምትገዙትም ማለት ነው የጤና ያፍያ ልብስ ያርግላችሁ ዞሮ ዞሮ ይሄን የመሰለ አበያዎች ግዙ በጣም ርካሽ ነው ረ እኔማ እንዲ አቤት ይህ ከለር እንዴት እንደሚያምር በጣም ነው የሚያምረው ሰውየው ደግሞ እዚ አስር ጊዜ ብቅ ብቅ ይላል ምን አይነቱ ነው ነገሩ ባለ ሱቅ አደለ ባለ ሱቅ ተፍ ተፍ ሲል ነው የሚያምርበት አረለን አንዳንዱ አለ ዘቆጭ ብሎ የምትፈልጋላችሁ ትፈልጋላችሁ ምናምንም ሊ በቃ ቁሙ ምናምን ነው የሚያስተናግዳችሁ እንደነገርኳችሁ እና ሰውየው ራሱ ትግስት አለው ደስ ይላል ሄዳችሁ ጎብኙ ስቆል በዋዲ ውስጥ ማለት ነው ይኸው ሰውየው ራሱ ምልክት ይሆናችኋል አስር ጊዜ ብቅ ሲል ነበረ እና ሁላችሁንም ከልብ አመሰግናለሁ በልካም ጊዜ የሆነለ